የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መረጃዎችን በዝርዝር ይዘንላችሁ ቀርበናል። ሰብስክራይብ በማድረግ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የሽኔ ቡድን በመከላከያ ሰራዊትና በልዩ ኃይል ጠንካራ እርምጃ እየተወሰደበት መሆኑ ተገልጿል። አየር ኃይል በድጋሚ በቡድኑ በተመረጡና በተጠኑ ቁልፍ ስፍራዎች ላይ ተሳካ ጥቃት ሰንዝሯል። በርካታ አመራሮቹና በመቶዎች የሚቆጠሩ ተዋጊዎቹ ተደምስሰዋል። ወታደራዊ ማሰልጠኛውና ካምፖቹም የአመድ ክምር ተደርገዋል። መንግስት በሽኔ ቡድን ላይ የማያዳግም እጅግ ጠንካራ እርምጃ እየወሰደ መሆኑን አስታውቋል። ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት ስር መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ህወሓት ድርድሩን ኬንያ ትምራው ማለቱ ተገልጿል። የአሜሪካው ፕሬዚደንት ጆ ባይደን ሳውዲ አረቢያ ገብተዋል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። የሽኔ አማጺ ቡድን በሀገር መከላከያ ሰራዊት ከባድ እርምጃ እየተወሰደበት መሆኑ ተገልጿል። አየር ኃይል በረቀቁ ድሮኖቹ በቡድኑ ቁልፍ ስፍራዎች ተሳካ ጥቃት ሰንዝረዋል። ሽኔ በታሪኩ ገጥሞት የማያውቅ ኪሳራ ገጥሞታል። በርካታ አመራሩና በመቶዎች የሚቆጠሩ ተዋጊዎቹ አልቀዋል። በዛሬው ዕለት በተፈጸመው የአየር ድብደባ ሶስት ወታደራዊ ማሰልጠኛው፣ ሶስት ካምፑና ሁለት የመሳሪያ ማከማቻ መጋዘኑ ወድመዋል። የመንግስት ወታደራዊ የዜና ምንጮች እንዳስታውቁት የሀገር መከላከያ ሰራዊት በሁሉም አማራጭ በሙሉ አቅሙ የሽኔ ቡድኑን እየደመሰሰ ይገኛል። በተለይም ባለፉት ሶስት ቀናት በቡድኑ ላይ በተወሰደው እርምጃ ከፍተኛ ድሎች ተገኝተዋል። ቡድኑ በብዛት የሰፈረባት ወለጋ በአሁኑ ሰዓት በርካታ አካባቢዎቿ ከሽኔ እየጸዳ ይገኛል። መከላከያ ሰራዊት ከአየር ኃይል ጋር በቅንጅት በወሰዳቸው እርምጃዎች በርካታ ቁልፍ ስፍራዎች ከሽኔ ነጻ እንዲወጡ ተደርገዋል። የሽኔ ቡድን ባለፉት 60 ቀናት በወለጋ በንጹሐን ወሎ አማራዎች ላይ በፈጸመው ዘግናኝ ጥቃት ከአንድ ሺህ በላይ ሰዎች እንደተጨፈጨፉ ይታወቃል። ይህንን ተከትሎም በየአቅጣጫው በፌዴራል መንግስቱ ላይ የተቃውሞ ድምፅ እየተሰማ ይገኛል። የአብይ መንግስት በሽኔ ቡድን ላይ ጠንካራ እርምጃ እየወሰደ አለመሆኑን በመግለጽ ለንጹሐን ጭፍጨፋ የኦሮሚያ ክልል መንግስትና የፌዴራል መንግስቱን ተከሳሽ አድርገዋል። ነገር ግን የክልል መንግስቱም ሆነ የፌዴራል መንግስት በሽኔ ቡድን ላይ የማያዳግም እርምጃ በመውሰድ ላይ እንደሚገኙ አስታውቀዋል። በሰጡት መግለጫ የሽኔ ቡድን ከባድ ኪሳራ ገጥሞት እየፈረጠጠ ይገኛል ብለዋል። ለመንግስት ቅርበት ያላቸው ታማኝ ዜና ምንጮች በአሁኑ ሰዓት በበርካታ አካባቢዎች ከሽኔ ቡድን ጋር ጠንካራ ውጊያ እየተደረገ መሆኑን አረጋግጠዋል። በአንዳንድ አካባቢዎች ላይ በከባድ መሳሪያ የታገዘ እጅግ ከፍተኛ ውጊያ እየተደረገ ይገኛል። ይህን ተከትሎም በርካታ ንጹሐን ቀያቸውን ለቀው እየተሰደዱም ይገኛል። አየር ኃይል ትናንት ምሽትና ዛሬ ጠዋት ላይ በፈጸመው የአየር ድብደባ በቡድኑ ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረስ መቻሉንም የዜና ምንጮቹ ገልጸዋል። በስም ያልተገለጹ አራት የሽኔ ዋና መሪ ጃልመሮ ቀኝ እጅ የሆኑ አመራሮች ተደምስሰዋል። ከዚህ ባለፈም በርካታ ተዋጊውን በድሮን ጥቃት አልቀዋል። ወታደራዊ ማሰልጠኛው መሳሪያ ማከማቻውና ካምፖቹም ወደ አመድ ክምርነት ተቀይረዋል። በአሁኑ ሰዓት የሽኔ ቡድን ያለ እረፍት በአየር በምድር እየተቀጠቀጠ ትጥቁን እያንጠባጠበ እየፈረጠጠ ይገኛል ተብሏል። በቡድኑ በወራ ተይዘው የነበሩ አካባቢዎቹ ነጻነታቸውን አውጀው የሰላም አየር መተንፈስ ጀምረዋል። የሀገር መከላከያ ሰራዊት ከክልል ልዩ ኃይል ጋር በመተባበር እየወሰደ ያለውን ጠንካራ እርምጃ አጠናክሮ እንደሚቀጥል መንግስት አረጋግጠዋል። ይህ በእንዲህ እንዳለ ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት ስር መሆኑን የውጭ ጉዳይ ሚኒስቴር አስታውቋል።
ህወሓት ከዚህ በፊት ከፌደራል መንግስት ጋር የሚደረገውን ድርድር ኬንያ ትምራው ማለቱ ይታወሳል። በተለያዩ አፍሪካ ሀገራት ያሉ 12000 ኢትዮጵያውያንን ወደ ሀገራቸው ለመመለስ ስራ መጀመሩን መንግስት ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ ጉዳዩ ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ላይ ከተነሱላቸው ጥያቄዎች መካከል የታላቁ ህዳሴ ግድብ ውሃ ሙሌትና የፌደራል መንግስት ከህወሓት ጋር የሚያደርገው ድርድር ዋነኞቹ ናቸው ተብሏል። አምባሳደር መለስ አለም የታላቁ ህዳሴው ግድብ ሶስተኛ ዙር ውሃ ሙሌትን በሚመለከት የግድቡ ውሃ ሙሌት ተጀምሯል በሚል ለቀረበላቸው ጥያቄ የግድቡ ግንባታ እየተካሄደ ነው፣ ውሃ ሙሌቱም የዚህ አንድ አካል ሆኖ ይቀጥላል ሲሉ ተናግረዋል። በተለያዩ የዓለማች ነገራት ህይወታቸውን በአስቸጋሪ ሁኔታ እየመሩ ያሉ ኢትዮጵያውያንን ወደ ሀገራቸው የመለስ ስራው በግማሽ ማሳካት መቻሉንም ቃል አቀባዩ ተናግረዋል። በአፍሪካ ሀገራት እስር ቤቶች ያሉ 12000 ኢትዮጵያውያንን ወደ ሀገራቸው የመለስ ስራው ዛሬ ይጀመራል ብለዋል። 102000 ኢትዮጵያውያን ከመካከለኛው ምስራቅ ሀገራት የመለስ ስራው እስካሁን 126 በረራዎች በማድረግ 50000 ዜጎች ወደ ሀገራቸው እንዲመለሱ ማድረግ መቻሉንም ገልጸዋል። አምባሳደር መለስ ድርድርን በተመለከተ ለቀረበላቸው ጥያቄም በህወሓትና በፌደራል መንግስት የሚደረገው ድርድር በአፍሪካ ህብረት ጥላ ስር ይካሄዳል ብለዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ከህወሓት ጋር የሚደራደረው የፌደራል መንግስት ኮሚቴ ስራ ጀምሯል ሲሉ በትዊተር ገጻቸው መናገራቸው ይታወሳል። ኮሚቴው በአፍሪካ ህብረት መሪነት ለሚካሄደው የሰላም ውይይት የራሱን የአሰራርና ስነ ምግባር አካሄድ ተወያይቶ መወሰኑንም አምባሳደር ሬድዋን ሁሴን ተናግረዋል። ኮሚቴው በስሩ ንዑሳን ኮሚቴዎችን በማደራጀትም ኃላፊነት ተከፋፍሎ ስራውን መጀመሩን ማስታውቀዋል። ህወሓት ከዚህ በፊት በአፍሪካ ህብረት ወገንተኝነት ላይ ጥያቄ እንዳለው ገልጾ ድርድሩን የኬንያው ፕሬዝደንት ኡሁሩ ኬንያታ ይምሩት ማለቱ ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከወር በፊት በህዝብ ተወካዮች ምክር ቤት በነበራቸው ቆይታ በኢትዮጵያ ሰላምን ለማምጣት የሚያስችል ኮሚቴ መቋቋሙን መግለጻቸው ይታወሳል። ጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት አባላት በሰጡት ምላሽ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎችን እየተደረጉ ነው ብለዋል። ህወሓት በኩሉ በኬንያ መንግስት በጠራው ድርድር የሚሳተፍ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል መናገሩ ይታወሳል። በሌላ መረጃ የአሜሪካው ፕሬዝደንት ጆ ባይደን ሳውዲ አረቢያ ገብተዋል። ባይደን ሪያድ ሲደርሱ የሀገሪቱ ከፍተኛ ባለስልጣናት ደማቅ አቀባበል አድርገውላቸዋል። የባይደን የመካከለኛው ምስራቅ ጉብኝት አሜሪካ በቀጠናው ያላትን ተጽዕኖ በድጋሚ እንዲያንሰራራ የሚያደርግ ነው ተብሏል። በመካከለኛው ምስራቅ ይፋዊ ጉብኝት በማድረግ ላይ ያሉት የአሜሪካው ፕሬዝደንት ጆ ባይደን ከእስራኤልና ፍልስጤም ቆይታ በኋላ ሪያድ ደርሰዋል። ፕሬዝደንቱ ሳውዲ አረቢያ ሲደርሱ የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሰልማንን ጨምሮ የሀገሪቱ ከፍተኛ ባለስልጣናት ደማቅ አቀባበል አድርገውላቸዋል። የሰላም ጉዞ የሚል ስያሜ የሰጠው የፕሬዝደንቱ የመካከለኛው ምስራቅ ጉብኝት አሜሪካ በጊዜ ሂደት እየቀነሰ የመጣውን በቀጠናው ያላትን ተጽዕኖ በድጋሚ እንዲያንሰራራ የሚያደርግ ነው ተብሎለታል። የጆ ባይደን የሳውዲ ጉብኝትም በጣም ተጠባቂና የሀገራቱ ግንኙነት ይበልጥ ሊያጠናክሩ የሚችሉ ጉዳዮች በጥልቀት የሚመከሩበት እንደሆነ የዓለም አቀፍ ግንኙነት በዲፕሎማሲው ምሁራን ሲነገር ቆይተዋል። ምሁራኑ ባይደን ከሳውዲ አንድ ውለታ ይጠይቃሉ ብለዋል። ይህም የምታመርተውን ነዳጅ መጠን እንድትጨምርና ዋጋ እንድትቀንስ ነው የሚል ሀሳብ ሰንዝረዋል። ጆ ባይደን ለዚህ ጥያቄ ይዘው የሚመለሱት መልስና በእያንዳንዱ በርሜል ላይ የሚደራደሯ ሳንቲም ፓርቲያቸው በሚያገኘው በእያንዳንዷ ድምፅ ላይ ጫና ይኖረዋልም ተብሏል። ባይደን ላይ ከአረብ ሀገራት ዘንድ ከሚኖሩ የጥርጣሬ ነጥቦች አንዱ የአሜሪካ መንግስት ወደ ስልጣን በመጣ ማግስት የጋዜጠኛ ጀማል ሂሾጌ ግድያን የተመለከተ የደህንነት መረጃ ይፋ ማውጣቱና በዚህም የሳውዲ ልዑል
ሙሐመድ ቢን ሰልማን ተጠያቂ ማድረጉ ነው ተብሏል። ከዚህም በተጨማሪ ጆይ ባይደን የፕሬዝደንታዊ ምርጫ ቅስቀሳ በሚያደርጉበት ወቅት የሳውዲ መንግስት ተቺዎቹን የሚገድል እና ተቃዋሚዎቹን የሚያስር ነው ማለታቸው በጉብኝታቸው ወቅት ለሚያነሷቸው ጥያቄዎች የሳውዲ መሪዎች ፈጣን ምላሽ እንዳያገኙ ምክንያት ሊሆን ይችላል ተብሏል። ሌላው የአብርሃም አኮርድ ተብሎ በሚጠራው ስምምነት እስራኤልና የተወሰኑ የአረብ ሀገራት የያዘው ስምምነት በጋራ ጠላትነት የሚያየውን ኢራንን ሲሆን ይህ አሜሪካንንም የሚያስማማ ብሎም ባይደን በዚሁ ጉዟቸው አጀንዳ ከሚያደርጓቸው ዋና ዋና ጉዳዮች መካከል አንዱ ነው ተብሏል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።